ሴቷን ርካታ እንድታገኝ ማድረግ ይችላልላችሁ በተጨማሪም ሴቷ ይበልጥ ድምጽ በመታሰማ ሰዓት ሁለት ጣታችሁን የቀለበት ጣታችሁና መሃል ጣታችሁን ቀስ ብሎ ደብልቶስ በመክተት እንደ ቫይብሬሽን ሙድ ጣታችሁን በመታንቀሳቀሱ ሰዓት ሴቷ ከፍተኛ ርካታ ላይ እንድደርስ ይረዳታል። ዶክተር ሶፊ ሰላም ሰላም ጤና ይስጥልን እንደምናላችሁ ዶክተር ሶፎኒያስ ቢትሶቦች ዛሬም እንደተለመደው በአዲስ ቪዲዮ ድናንተ መተናል። የዛሬው ቪዲዮ የሚያነሳው አንድን ሴት ከግብረስጋ ግንኙነት ውጭ እንዴት አድርጎ አንድ ወንድ ማርካት እንደሚችል ነው። ምናየው ይሄ ነገር ብዙ ጊዜ በተለያዩ ቪዲዮዎች ተሰርቶ ሊሆን ይችላል። እኔ የማሳያችሁ ለየት ያሉ ወደ 6 የሚሆኑ ነጥቦችን ነው። እነዚህ ነጥቦች ብዙ ጊዜ ባለተዳሮች መካከል ፔኒትሬሽን የሚባለው ወይ ደግሞ በብልት የሚደረግ የግብረስጋ ግንኙነትን ማድረግ ለሚቸገሩ ሰዎች የተሻለ አማራጭ ነው ያስባለሁ። ቀድሞ ከመጨረስና የብልት አለመቆም ችግር ጋር ያለባቸው ሰዎችም እነዚህ 6ቱን ስቴፖች ቢከተሉ የተሻለ የትዳር ህይወትና ግብረስጋ ግንኙነት ላይ የሚያላቸውን ድክመት ይቀርፋል ብዬ ስላሰብኩኝ ነው። ለቻናሌ አዲስ የሆናችሁ ሰዎች ያለፋችሁን ቪዲዮ ተመልሳችሁ በማየት አስተማሪ ሆኖ ካገኛችሁት Subscribe እንድታደርጉኝ እየጠየኩኝ ነበር ቤተሰቦች ያመሰገንኩ ወደ ዛሬው ጉዳይ በቀጥታ ልግባ። እንደሚታወቀው ሴት ልጅ ምትረካው በሁለት አይነት መንገድ ነው። የመጀመሪያው ፔኒትሬሽን ይባላል። ፔኒትሬሽን ማለት የወንዱ ልጅ ብልት የሴቷ ብልትስ በመግባት በውስጠኛው በኩል ያለውን ጂስፓት የሚባለውን ቦታ በመነካካት ደስታን ይሰጣታል። ይሄ ነገር በተደጋጋሚ በሚደረግ ሰዓት ሴት ልጅ ወደ ርካታ ትደርሳለች። ይሄ አንደኛው መንገድ ነው። ሁለተኛው መንገድ ከብልቷ ውጭ ያሉ ኤሪያዎች ላይ በመነካካትም ወደ ርካታ እንደምደርስ ብዙ ሰዎች ተናግረዋል። ይህ ነገር ግን ስቴፕ በስቴፕ ተከትሎ መሆን አለበት። ስለዚህ የመጀመሪያው ስቴፕ የሚሆነው ከሴት ልጅ ጋር መነካካት ነው። ብዙ ጊዜ ሰዎች መነካካት ሲባል የሚመስላቸው ብልቷ ኤሪያ ላይ ያሉትን ቦታዎች መነካካት ብቻ ሊመስላቸው ይችላል። ብዙዎች ዶክተሮችም እንደሰሩት ሴት ልጅ ኢሮጂኔስ ዞንስ የሚባል በጣም ስስ ሲሆኑ ለሴት ልጅን ቀጥታ ለወሲብ ዝግጁ የሚያደርጉ ኤሪያዎች እንዳሉ ብዙ ዶክተሮች ተናግረዋል። መነካካት እንግዲህ ከእጅ ለእጅ ጀምሮ አንገት ስር መሳም ሊሆን ይችላል። እነዚህ ጋር የተያያዙ መነካካቶች በትዳር መሃል በሁለት ፍቅረኛሞች መካከል ያለውን ኢንቲማሲ ቅርርቦሽ ይበልጥ እንዲጨምር ያደርጋል። አልተለመደም እንጂ በእኛ ሀገርም ባል ሚስትን ሚስት ባሏን ማሳጅ ብታደርግ ማታ ወደ አልጋ ከመሄዳቸው በፊት ወይ ደግሞ ግብረስጋ ግንኙነት ከመፈጸማቸው በፊት ባል ሚስትን ሚስት ባልን ማሳጅ የማድረግ ባህላቸውን ማታ ላይ ቢያዳብሩ የተሻለ ወሲብ እንዲያደርጉ ይረዳቸዋል። ከዚህ ጋር በተያያዘ ሴት ልጅ ጀርባዋ አካባቢም ጸጉሮቿን አካባቢ በመደባበስ የተሻለ የወሲብ ዝግጅት እንድታደርግ ከሰውነቷ ጋር መሳምና ማቀፍን በ ጨመር ሴቷ ቦሲብ ጊዜ የተሻለ ፕሌዠር እንድታገኝ ደስታን እንድታገኝ ይረዳታል። ስለዚህ የመጀመሪያው ስቴፕ መነካካት ነው። ባል ሚስቱን በመንካቱ ሚስት ባሏን በመንካቷም ደስታን ማግኘት ይችላሉ። ሁለተኛው እጅ ለእጅ መያያዝ ነው። ይሄ ብዙ ጊዜ ምንም አይነት ለውጥ ያለው ላይመስል ይችላል። ግን ኖቲስ አርጋችሁት ከሆነ ከትምህርት ቤት ስትመለሱ ሴት ጓደኛ ካላችሁ እጅ ለእጅ ተያይዛችሁ ብዙ ጊዜ አትመጡም። ምክንያቱም ይሄ እጅ ለእጅ መያያዝ ማለት የተለየ ስሜት ስላለው ነው። ሴት ልጅ እጇ በሚነካ ሰዓት ሰውነቷ አካባቢ ለወሲብ የሚረዳት ነርቮች እንዳሉ መንቀሳቀስ ይጀምራሉ። ስለዚህ ባለቤታችሁ ጋር አብራችሁ በምትጓዙ ሰዓት እጅ ለእጅ በመያያዝ የሆነ ቦታ በምትሄዱ ሰዓት እጅ ለእጅ ተያይዛችሁ ብትሄዱ በሁለታችሁ መሃል ያለውን የወሲባዊ ቦንድ በጣም አድርጎ ይጨምራል። ሶስተኛው ሁሉ ጊዜም ቢሆን እንደ ኦልድ ካፕልስ ሳይሆን እንደ አዲስ ካፕሎች አዲስ እንደተጋቡ ፍቅረኛሞች ወይ ደግሞ ባልና ሚስት ማለት ነው በሁሉም ቦታ ላይ እንደ አዲስ ፍቅረኛ ትሪት መደረግ አለባችሁ። አብሮ እንደቆዩ ሰዎች መሰለቻቸትና ነገሮችን መተው ሳይሆን እንደ አዲስ ፍቅረኛ ማለት ስፔሲፊካሊ ምግብ ሲበሉ መጉራረስ ሊሆን ይችላል። ምናልባት ልታዝላትም ትችላለህ። መንገድ ላይ ይሄዳችሁ መተቃቀፍ መሳሳም መንገድ ላይ ሊኖር ይችላል። ይህ ነገር የአዲስ ፍቅረኛ ባህሪ ነው ብሎ መተው ሳይሆን እንደ አዲስ ፍቅረኛ ሁሉ ጊዜም ቢሆን እነዚህ ነገሮችን ከሴቷ መንሳት የለባቸው። ምክንያቱም ወሲብ የሚጀምረው ከጧቱ 2 ሰዓት ነውና ከጧቱ 2 ሰዓት ጀምሮ ሴት ልጅ የምትሰጣት ፊድባክ ማታ መኝታ ላይ የሚቀርብልህ እሱ ስለሆነ ጧት ስትነሳ በመንጫነጭ ከጀመር ሴቷ ለወሲባዊ ዝግጁ የማያደርጓትን ነገሮች ተናግረህ ከሆነ እሷ እስከ ማታ ድረስ ያን ነገር በመያዝ ወሲቡ ላይም ደካማ ስለምትሆንብህ ከጧት እስከ ማታ ድረስ እሷን መሳም መንካት ያንተ ዋንኛ ተግባር መሆን አለበት። አራተኛው አውተር ኮርስ ይባላል። ብዙዎቻችሁ የምታውቁት ኢንተርኮርስ ነው። ኢንተርኮርስ ማለት በውስጠኛው በኩል የሚደረገው ግንኙነት ነው። አውተር ኮርስ ማለት ደግሞ ከውጭ በኩል ሴቷን የምታደርጓት ግንኙነት ነው። ስለዚህ ይሄ አውተር ኮርስ ማለት በእጃችሁም ሊሆን ይችላል። ብዙ ቪዲዮዎች ላይም እንደተሰራው አንድን ሴት በመላስም ግንኙነት የሚያደርጉ ሰዎች እንዳሉ ይታወቃል። ነው በእጃችሁ እንድትጠቀሙ ያበረታታው። አንድን ሴት አሮዝ ለማድረግ ብልቱ አካባቢ ላይ ያሉትን ቦታዎችን መነካካት ይችላልላችሁ። ይሄ ነገር ግን የሚሆነው ማታ ላይ ከላይ ያሉት 3ቱን ስቴፖች ጨርሳችሁ አራተኛ ላይ በመደርሱ ሰዓት የብልት ወሲብ ከማድረጋችሁ በፊት በእጅ ሰውነቷን የጡቷ ጫፍም ሊሆን ይችላል መንካት እንብርቱ አካባቢ ከሱም ዝቅ ብሎ ያሉት ኤሪያዎች በደንብ አድርጎ በመንካት እዚህ ጋር መንካት ላይ ብዙ ጊዜ ሰዎች የሚመስላቸው ወደ ግራና ወደ ቀኝ እጃችሁን ማንቀሳቀስ ሳይሆን ወይ ጣታችሁን ብልቷስ ማስገባት ሳይሆን ከብልቷ በላይኛው ሳይድ ላይ ያለው ኤሪያ
spiral ወይ ደግሞ circular የሆነ motion እና ወርድ ላይ ወርታችሁ ብቻ ቀስ ያላችሁ መነካካት ነው እንጂ ወደ ጎን በመታፈጥ ሰዓት ለሴቷ መጮት ስለሚነሳት በተቻለ መጠን ይሄ outer course የሚባለው ነገር በመትሰሩ ሰዓት ከብልቷ ጫፍ ላይ ያለውን ክብ እየሰራችሁ በጣታችሁ መሃል ጣታችሁን በተጠቀሙ የተሻለ ነው ወይ ደግሞ ወርድ ላይ ወርታች በመንካት ሴቷን ርካታ እንድታገኝ ማድረግ ይችላልላችሁ በተጨማሪም ሴቷ ይበልጥ ድምጽ በመታሰማ ሰዓት ሁለት ጣታችሁን የቀለበጣታችሁና መሃል ጣታችሁን ቀስ ብሎ ወደ ብልቷስ በመክተት and the vibration mood ጣታችሁን በመታንቀሳቀሱ ሰዓት ሴቷ ከፍተኛ እርካታ ላይ እንድደርስ ይረዳታል ከቅርርቦሽ ባለፈ ለሷ ደስታን የሚሰጣት ነገር ማፈለግ ነው ይሄ ነገር ብዙ ጊዜ ሴቶች ከወሲብ ውጭ ደስታን እንደሚያገኙ ይናገራሉና አብራችሁ ፊልም በመታዩ ሰዓት የሆነ ነገር ቴኒስ መጫወት ሊሆን ይችላል አትሌቲክ ጧጧት ተነሳችሁ ሩጫ መስሮጡ አብራችሁ ብዙውን ጊዜ የምታሳልፉ ከሆነ በእናንተ መሃል ያለውን ኢንቲማሲ ስለሚጨምር ሴቷ ለሴክሹአሊ ቀጥታ እናንተን ኢኒሼት እንድታደርግ ይረዳታል ስለዚህ ብዙ ጊዜ ስንፈተ ወሲብ ያለባቸው ወንዶች ሴቶችን ግብረስጋ ግንኙነቶች ማርካት በሚፈልጉ ሰዓት ከሴቷ ጋር እነዚህን ፕራክቲካሊ የሆኑ ጊዜዎችን ከሴቷ ጋር ማሳለፍ አለባቸው አብረው መሮጥ ሊሆን ይችላል ቴኒስ መጫወት ጎልፍም ሊሆን ይችላል ሳይክል አብረው መንዳት ሊሆን ይችላል ይህን ነገር በሚያደርጉ ሰዓት ከሴቷና ወንዱ መሃል ያለውን ቅርርቦሽ ስለሚጨምር ወሲባዊ ላይ ያላቸው ችግርን በቀላሉ ይቀርፋል 80% የስንፈተ ወሲብ ችግር የሚከሰተው ወንድም ችግሩን ከሴቷ ጋር ለመፍታት ጊዜን ባለመስጠትና ሴቷ የችግሩ መንስኤ አድርጎ በመቁጠር ወደ ሌላ እርምጃስ በመግባትና የወሲብ ፍላጎታቸውን 100% በመቀነስ ስለሆነ በተቻለ መጠን ረጅም ጊዜ ከሴቷ ጋር በማሳለፍ ነገሮችን ሼር በማድረግ ወሲባዊ ህይወታቸውን ማስተካከል ይችላሉ 6ኛና የመጨረሻው ንግግር ነው ይሄን ብዙ ቪዲዮዎች ላይ ተናግሬያለሁ መነጋገር አለባቸው ወሲባዊ ችግር ባልና ሚስት መሃል ከተከሰተ ከሁለቱ ውጭ ሌላ ሊፈታው የሚችል ሰው ስለሌለ ከሚስቱ ጋር የሚመቸውን አይነት ፖዚሽንም ሊሆን ይችላል ሴቷም ወንዱ የሚመቸውን ነገር በማቅረብ በግልጽነት በመነጋገር ነገሮችን መቅረፍ ይችላል ብዙ ጊዜ ሴቶች ድምጽ በመስማትም ሆነ የሆነ ሰው ንግግር በመስማት ወሲባዊ ፍላጎታቸው እንደሚቀሰቀስ ይታወቃል ብለት ፔኔትሬሽን ወይንም ደግሞ ከግብረስጋ ግንኙነት በተጨማሪ ሴቷ ጋር ስለወሲብ ያሉትን ነገሮች በማውራት ሴቷን ወደ ስሜቱስ ማስገባት ይችላል በአጠቃላይ አንድን ሴት በወሲብ ብቻ ማርካት እንደማይቻልና የብለት ቁመትና ጥረትም ወንዶች ሊያሳስባችሁ አይገባም ሴት ልጅን በደንብ አድርጋችሁ መተነካካት ሰውነታን ከሆነ እጇን በምትሄዱበት ቦታ እጇን ይዛችሁ አብራችሁ ኢንቲማሲያችሁን መጨመሩ ከሆነ እንደ አዲስ ካፕል ነገሮችን እንደ አዲስ ሁልጊዜ መታደርጉ በመዝናኛ ቦታዎች ላይ እንደዛም ታደርጉ ከሆነ ውጪ አውተር ኮርስ እንደልኩት ብልት አካባቢ ያለው ኤሪያዎችን ቀስ ብላችሁ ሰርኩላሪ ወይ ደግሞ ኦርላይን ወርታች ብልት አካባቢ ያለውን ኤሪያ በመንካትና ሷግነት በመፈልግ ሰዓት ቀለበጣታችሁና ማህልጣታችሁን በማስገባት በቫይብሬሽን ሙድ በመተነካኩ ሰዓት ሴቷን ከፍተኛ እርካታ ላይ እንድደርስ ያረጋታል በእናንተ መሃል ያለውን ቅርርብ በመጨመር ከወሲባዊ ግንኙነት በተሻለ መልኩ ሴቷን ማስደሰት ይችላልላችሁ ሌላውና መጨረሻኛው ስለወሲባዊ ጉዳዮችም ሊሆን ይችላል በአጠቃላይ ከሷ ጋር የምታደርጉት ንግግር ሴቷን ለወሲባዊ ግንኙነት ዝግጁ ስለሚያደርጋት እነዚህ ነገሮች በመጠቀም ሴቷን ይበልጥ በወሲብ እንድትደሰት ማድረግ ይችላልላችሁ ይያልኩኝ ዶክተር ሶፎኒያስ ነበርኩ በሌላ ቪዲዮ በሌላ ጊዜ ተመልሼ እመጣለሁ ደህና ሁኑ